የሚቀጥለው ጥያቄ ለምንድን ነው NFTs ገንዘባችንን እንከተው ለምን ምን ምን means አለው like ምንድን ነው advantage ይሄ ጥሩ ጥያቄ ነው ግን አሁን ምለው እንዲገባችሁ ከፈለጋችሁ አሁን እዚህ ኑሮ ውስጥ የለመዳችሁን መልቀቅ አለባችሁ አንደርስታንድ እንድታረጉ ይሄ አዲስ ዓለም ነው like ይሄ ከለመድኖ ጋር ምንም የተያዘ ነገር የለውም ይሄ it's a new platform it's called web3 እንዳልኩኝ ቅድም ብያለሁ web3 አሁን ያለንበት እዚህ ይሄ ሶሻል ሚዲያ የምናየው Facebook YouTube TikTok ሁሉ ነገር web2 ይባላል የመጀመሪያ web1 ኢንተርኔት ገና ሲወጣ ነበር ምንም ኢንተራክሽን የለም ነበር ከሰው ጋር just ለማንበብ እና ያው ምንም እዛ ላይ መስራት የምንችል ነገር አልነበረም ከዛ web2 መጣ Facebook Instagram እንዳልኩኝ ሁሉ ሶሻል ሚዲያ ኢንተራክት ማድረግ ቻል ከሰው ጋር ከአለም ጋር እና web3 ቀስ በቀስ እየመጣ ነው እስካሁን ድረስ እንደ ትልቅ ቴስቲንግ ፕላትፎርም ነው ስለዚህ እኛ ገና early adapters ነን early ማለት ያው ታውቃላችሁ የመጀመሪያ ነን ግን ያው ኔጌቲቭ ነገሩ እዚህ ላይ ያው ገና ቴስቲንግ ነው ገና ብዙ የማናውቅ ነገር ገና ብዙ አለ ፖዚቲቭ እስካሁን ርካሽ ነው ማለት ነው ሶ አሁን ይሄን ዌብ 3 ከገባን አሁን for example web 2 እንዳልኩኝ እነዚህ social media platforms እንደምታውቁ ከብዙ ነገር ይከልሉናል አውጥቶ የፈለግነውን መናገር አንችልም ለምን ይሄ እነዚህ platforms ያንድ ሰው ናቸው ወይንም ያንድ company ናቸው ስለዚህ እነሱ የሚፈልጉትን ወይንም የሚፈቅዱትን ብቻ ነው ማለት የምንችለው web 3 is different web 3 ሰው ነው የሚወስነው አንድ company አይደለም for example sports base አሁን ትንሽ ቆይቶ የሚወጣ ፕሮጀክት ነው በጣም ትልቅ ፕሮጀክት ነው የኔ እና sports base ማለት የፕሎት ላይክ ደመሬት እዚህ ልክ መሬት እንደምንገዛ ዲጂታል መሬት ሰው መግዛት ይችላል እዚህ sports base ላይ እና የመጀመሪያ ሺ NFTs ሜይ ውስጥ እናወጣለን ማለት ኢንትሮዱስ እናደርጋለን የሚገዛው ሚንቲንግ ይባላል ሚንቱ ትንሽ ቆይቶ ማለት ምናልባት እንደ እንዴት ፖፑላር እንደሆነ አይተን ከበጋ በፊት ወይም ከበጋ በኋላ ሚንቲንግ ማለት የግዢ ፕሮሰስ እንጀምራለን ዲጂታል መሬት መግዛት ይቻላል ማለት ነው በዚህ ስፖርት ቤስ ላይ ኦፍኮርስ ህግ አለ ግን በዛ ህግ ውስጥ ያ ዲጂታል ፕሎት እናንተ ከገዛችሁ አንቺ አንተ ከገዛክ ያ ፕሎት የእናንተ ነው የገዛው ሰው ነው የሚወስነው እዛ ፕሎት ላይ ምን እንደሚደረግ እና አሁን እኛ ስፖርት ቤስ አለው ስሙ ስለዚህ ከስፖርት ጋር የተያያዘ ነው የፈለጋችሁት እዛ ፕሎት ላይ የተሰራ የእናንተ ስለሆነ የፈለገ ሰው እዛ ሲመጣ እናንተ ናችሁ የፕሎት ኦውነር የፕሎት ያዥው እሱ ወይንም እሷ ናት የምትወስነው እዛ ፕሎት ላይ ምን እንደሚፈጠር ወይንም ምን እንደሚደረግ እና ቪዚተር ደስ ካላለው ያው እዛ ገኘት የለበትም ማለት ነው ስለዚህ ይሄ ዴሞክራቲክ ሲስተም ተለወጠ ማለት ነው እኛ እኔ ነኝ አለቃው የስፖርት ቤዝ ግን እኔ ምንም አልወስንም ለምን ያ ፕሎት ያ መሬት የሌላ ሰው ነው ስለዚህ ይሄ ነው ዌብ 3 ዌብ 3 ማለት ሞስትሊ ዴሞክራቲክ ሲስተም ተለወጠ አለቃዎች ሳይሆን የሚወስኑት ዩዘርስ ተጠቃሚዎች ነው የሚወስኑት ማለት ነው ይሄ ትልቅ ለውጥ ነው ዌብ 3 ውስጥ እና ብዙ ሰው ለዚህ ነው ዌብ 3 በጣም ላይክ ኤክሳይትድ የሆነ እና እንደዚህ የሚቀበለው እና ያው NFTም ዌብ 3 ነው ስለዚህ ስፖርት ቤስ ነገር ሞር ለማወቅ ከፈለጋችሁ ሌላ ጊዜ ሞር እንዲቴል ላወራ እችላለሁ ዌብሳይቱ አሁን ገና ላይፍ አይደለም ምናልባት የሚቀጥለው ሳምንት ይሄ ቪዲዮ ላይፍ ሲወጣ ምናልባት ኦንላይን ነው ግን ዌብሳይቱ ላይፍ ሲሆን ሞር ላስረዳ እችላለሁ ግን ያው ዲጂታል መሬት መግዛት ብዙ ሰውም ሲለኝ ነው ለምን ብዬ ነው የምገዛ ለምን ዩ ኖ
ካሰባችሁ እዚህ ኑሮ ውስጥ እዚህ ህይወታችን ውስጥ መሬት እውነተኛ መሬት መግዛት ማለት እና ቤት መስራት ቤትም ዝም ብሎ እኮ ድንጋይ ነው ራሳችን ነው ቫልዩ የሰጠ ነው እና ዌብ 3 ውስጥ ይሄ ነው ሰው ነው ቫልዩ የሚሰጠው አንድ ነገር ኤንኤፍቲ ይሄ ኤንኤፍቲ ነው ብዬ ባወጣ እኔ ራሴ ይሄ በጣም ቆንጆ ነው ብልም ሰው ቫልዩን ካላየ ኢትስ ወርትለስ እንደዚህ ነው ዌብ 3 የሚሰራ እናንተን አሳምኜ ስንት ሺህ ሰው ይሄን NFT አምኖ ከገዛኝ ለመግዛት ከፈለገ ማለት ያኔ ነው ቫልዩ የሚያገኘው ስለዚህ አንድ የዚህ ያለኝ ግን ሺህ ሰው መግዛት ይፈልጋል ያኔ ነው ቫልዩ የሚያገኘው ስለዚህ ያ ሺው ፋይት አርጎ እና ዋጋው ወደ ላይ እየሄደ እና ሞር ኦፈር እያደረገ እንደዚህ ነው NFT እና ዌብ 3 የሚሰራ እንደዚህ ነው ቫልዩ ክሪኤት የሚደረገው እና ፍሎር ፕራይስ ይባላል እኔ አሁን NFT አውጥቼ ይሄ ነጥብ 0.5 ኢቴሪየም በኢቴሪየም ነው እንግዲህ 1500 ማለት ነው ይሄ 0.5 ኢቴሪየም ነው ካልኩኝ ፍሎር ፕራይስ ሎወስት ፕራይስ ነው ማለት ነው ግን ያ ሰው ለ0.5 ኢቴሪየም ገዝቶ ከዛ የሚቀጥለው አይ 0.7 ኢቴሪየም ከፍል ካለው ካለ ያው ፍሎር ፕራይስ ወደ ላይ ሄደ ስለዚህ ቫልዩ የኔ አርቲስት ቫልዩ ወደ ላይ ሄደ ማለት ነው ወይንም አርቲስት ብቻ ሳይሆን ኮምፓኒ የፈለገ ነገር ቢሆን ቫልዩ ወደ ላይ ከዛ የሚቀጥለው አይ እንግዲህ ይሄ አንድ ሺህ ሰው እንደዚህ ኮምፒት እያደረገ ይገዛል አይ እኔ አንድ ኢቴሪየም አይ አንድ ነጥብ አምስት አይ እስከ አስር ድረስ ሁሉ የሄዱ አሉ አስር ኢቴሪየም ማለት 30 ሺህ እስከ አንድ ሚሊዮንም ሁሉ አይተናል ለአንድ ዲጂታል ድሮዊንግ ሰው እንደዚህ ነው ቫልዩ የሚሰራ ሰው ደ ማስ ትልቅ ግሩፕ ኦፍ ፒፕል ነው እነሱ ናቸው ቫልዩ የሚወስኑ እኔ የፈለግኩትን ብል በጣም ቆንጆ ነው እኮ መግዛት አለባቸው ምና የፈለገ ብል እንደሱ አይሰራም ይሄ የዌብ 2 ሜንታሊቲ ነው ዌብ 3 ግሩፕ ነው የሚወስነው ሰው ጥያቄው ለምንድን ነው ኢንቨስት የማደርገው ይሄ ኤንኤፍቲ ውስጥ እና ዌብ 3 ውስጥ አንድ ኤርሊ ስለሆነች አሁን ገና አዲስ ስለሆነ ርካሽ ነው አሁን ስፖርት ቤስ የመጀመሪያው ሺ ለአንድ ኢቴሪየም ነው የምንሸጠው ስለዚህ እንደ ቫልዩ ነው ያን አሁን አይ ቲንክ ኢቴሪየም አንድ ኢቴሪየም ሶስት ተኩል ሺ ሶስት ሺ አምስት መቶ ዶላር ነው መሰለኝ በጣም ርካሽ ነው ዋይ ዲሴንትራላንድ ወይንም ሳንድቦክስ ላይ አሁን መሬት ገዛለው ብትሉ ከመቶ ሺ በታች የምታገኘው አይመስለኝም ዶላር እና ወደ ቫልዩ አፕ አፕ ይሄዳል እና ሞር ፕሮሞሽን ስናደርግ ሞር ሲያርግ እና ሞር ሰው ሲያውቀው ያ 3000 ምናልባት በሁለት ሶስት ወር ውስጥ 100000 ሊሆን ይችላል እና በአንድ ዓመት ውስጥ ሚሊዮን ሊሆን ይችላል ልክ እንደ መሬት እዚህ ማለት ነው ሁለት ያው እንዳልኩኝ ፊውቸር ነው ይሄ ፊውቸር ነው ይሄ የፈለግ ነው አልወድም ብትሉም የፈለጋችሁን ብትሉ አዲሱ ጀኔሬሽን እዚህ ውስጥ ገብተዋል ስለዚህ የፈለግ ነው አንታይ ብንሆን ባንቀበለው የፈለጋችሁ ኦፒኒየን እና ሀሳብ ቢኖራችሁ ስለዚህ ይሄ የሚመጣ ነገር ነው ፈለግ ነው አልፈለግ ነው ስለዚህ አሁን ገብቶ ኤክስፕሎር ማድረግ ይሻላል በኋላ ብዙ ሰው ከገባበት ኢትስ ቱ ሌት ስለዚህ ከአሁኑ ለምዶ እዚህ ውስጥ ኢንቨስት ማድረግ ነው So, ይሄ ፊውቸር ነው አሁን ርካሽ ነው እና የኔ ሀሳብ እኛ ኢትዮጵያዎች ብቻ ራሱ ኢትዮጵያ ውስጥ ራሱ ብቻ 100 ሚሊዮን ሰው በላይ ነው እኛ አቅማችንን ብናቅ ራሳችንን ችለን ይሄን በጣም ትልቅ ማድረግ እንችላለን አይሚን አንድ ላይ ምንሰራ አሁን ልበል የአስር ሺህ አርት ለኢትዮጵያዎች ብቻ ባወጣ ለአበሾች ብዬ ባወጣ አሶሺ ኢዝ ናቲንግ እኛ ማአትነን የእኛ ኮሚኒቲ ውስጥም ገንዘብ አለ እውቀት አለ ላይክ በቀላሉ አንድ ነገር በጣም ፖፑላር ማድረግ እንችላለን በጣም ሶ ይሄ ለእኛ ኮሚኒቲ ላይክ ኢትስ ጎልድ ይሄ ጎልድ አይደለም ዳይመንድ ነው ይሄ እና ቢገባችሁ ይሄ እንዴት እንደሚሰራ ይሄ ላይክ የኢትዮጵያን ፊውቸር ኮምፕሊትሊ ሊለውጥ ይችላል አይ ሚን ኢት